ሃሌሉያ። ጌታ እንዲህ አለኝ፣ ለብዙ አመታት ለብዙ ጊዜያቶች ብቻኛ ሆነሻል። በህይወትሽ የሰለቸሽ ህይወት ቢኖር ብቸኝነት ነው። እስከምችል ብቸኝነት ነው የምትይው። ጌታ እግዚአብሔር እንዲህ አለ፣ አንድ ሁለት ሶስት ከዛሬ ጀምሮ አለን። አንድ የአቡሽን ጉዳይ አትጨነቅ ነው ልሽ። አቡሽ ልጄ ነው። ልጅሽ ነው? ነይ ወዚህ። እስኪ ጭብጨባችሁ ይሰማ። ሃሌሉያ። የሳስብ ሳስላስለው እግዚአብሔር እንዴት ድንቅ ነው! እንዴት ድንቅ ነው! እንዴት ድንቅ ነው! ይችላል። ሃሌሉያ። የእግዚአብሔር ሴት አይዞሽ። ይኸውልሽ አምላክ ለሚባለው ለአምላክ አንቺ እንዲህ እያልሽ ነው። ከእኔ የምትፈልጊው አንድ ነገር ነው የምትፈልጊው። እግዚአብሔር ሆይ የት ሀገር ልኖር ነው የምትይው? የት ሀገር ልኖር ነው? እኛም ብዙ ጊዜ እዚህ ያለ ሰዎች ሆነ እንደ ድንገት ስለ አሜሪካ ስንነሳ ሁላችን ደስተኞች ነን። እግዚአብሔር ግን እንዲህ ይላል፣ አሜሪካ መኖር የለብሽም፣ ያንቺ ኑሮ እዚህ ኢትዮጵያ ነው። አሜን አሜን። እስኪ ጭብጨባችሁ ይሰማ። ሃሌሉያ። ኢየሱስ ጌታ ነው። ይኸውልሽ አሜሪካ አለሽ፣ አሁን ከላይ ሳይሽ ማለት ነው። እዚህ ካሉ ሰዎች ቆንጆ የነሽ ካሉ ሰዎች ከላይ ብክ መልክሽ ግውዝሽ አንድ ቀን ደስተኛ ሆነሽ አታውቅም። ኑሮሽ ሁሌ ማለት ነው ሁሌ የምሰማሽ ብቸኝነት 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 ለብዙ አመታት ማለት ነው። አሁን ላንቺ አሜሪካ መሆን አለመሆን አይደለም። ጌታ ሆይ ከዚህ በኋላ አንተ የምትለኝ ነገር ላደግ ዝግጁ ነኝና ምን ትፈልጋለህ ነው። ሲጀመርኩ አንቺ ወደ ኢትዮጵያ የመጣሽ ራሱ ማለት በድንቅ ነው የመጣሽም በድንቅ ነው የመጣሽም በታምራት ነው። እውነት ነው። እግዚአብሔር ግን ነው ያለኝ የህይወትሽ ምንጭ ለህይወትሽና ለልጅሽ የሚወደ እኔ እዚህ አዘጋጅልሻለሁ። አሜን። አላሳፍርሽም። አሜን። የቀረሽ እድሜሽ ሁሉ ታገለግኛለሽ። አሜን። እኔ በጎንሽ እቆማለሁ። አሜን። አባትሽ እኔ ነኝ፣ ወንድምሽ እኔ ነኝ፣ አጎትሽ እኔ ነኝ፣ ሁሉም እኔ ነኝ። አሜን። እሺ አንተ ነህ በስቲው አባቴ ያለሽ እሱ ብቻ ነው። እውነት እግዚአብሔር እንዲህ አለ፣ እኔ በጎንሽ እቆማለሁ። ልጅሽ ማለት እብድ ሆኖ መንገድ ላይ አይንከራተትም። አሜን አሜን። አቡሽ ይፈወሳል። አሜን። ወስከታ ጀምና